መናፈሻ አኪሶ ነው ከድንቋት ቢያን የመጣሁት እግዚአብሔር ለኔ ያደረገልኝ እዚ ቦታ ነው ልጄ መከላከያ ሄዶ ነበር 2014 ላይ ስሙን ጠርታ አይሞት ይመጣል በክብር አልክ እግዚአብሔር ድንቁ ኢየሱስ ድንቅ አደረገ መጣ በክብር ለጌታ ክብር እስቲ ሃሌሉያ እሷ እንዲህ ያለች እኮ ነው መከላከያ ሄዷል ሞቷል ብለን ተስፋ ቆርጠናል ሁላችንም እዚ በመጣው ጊዜ አንተ እንደዚህ አልከኝ አይሞትም በህይወት ይመጣል አልከኝ እስከ ቤት ድረስ እየተራመደ መጣ ያለች ነው ኢየሱስ ጌታ ነው እንኳን ጌታ ረዳሽ መጀመሪያ እግዚአብሔር ይመስገን አሜን የሆነልኝ ነገር እንዳገባው ታሚሜ ነበር በመሽታ ምክንያት በአንድ ወር ውስጥ ሰርጀ ተደረኩ ከዛ በኋላ ደግሞ አምስት ሞር ያክል የርነኩ ያለው የሆነ አንድ ሴትዮዋ ስለሌለ ኪፉ ያወረች ነበርና እሷ እኮ አትወልድ መውለድ አትችልም ሁለቱም ማህፀኗ ቆርጦ ወጥቷል ብላ ለሰው ለሰፈር ሰዎች እያነገረች ነበር ግን እግዚአብሔር አዋቂ ነው እሱ ደግሞ በስልክ ዘመውና ምንም አላወራውም ለእግዚአብሔር ብቻ አንተ መስማት የምችለው አንተ ብቻ ነህ ማልሲም የሆነ አንተ ብቻ ነህ ብዬ ገዝተው ስገባው እግዚአብሔር አዋቂ ነው ከአራት ወር በኋላ ሁለት ወር ገዝ አንድ ሳምንት አገባው ካገባው በኋላ አንድ ከባድ ነገር በህይወቴ ሆነ ሰዎች ሁሉ ሰፈር ላይ ያወራሉ ምን ይያሉ ማህፀኗ ወጥቷል መውለድ አትችልም ይያሉ ለባለቤቴም ለማንም ያወራሉ ሰፈር ላይ ግን የሚገርመው አንተ ጋር መጥቻለሁ እግዚአብሔር አምላክ ልጅ እንደሚሰጠኝ ተናግረኸኛል ሰዎች ሁሉ የሚሉት ዶክተር ያለው ሁሉ አዋይ ተገልብጦ አሁን እግዚአብሔር ይመስገን የሁለት ወር እርጉዝ ነኝ ያለች ነው ጌታን አመስግኖላት ሃሌሉያ እንኳን ጌታ ረዳሽ ለጸለይላችሁ ሰዎች ያሉ ባንተ ላይ አይጸና ወረኛ ያለው አይጸናም አይጸናም ዶክተሮች ያለው አይጸናም አይጸናም እግዚአብሔር ግን ያለው ይጸናል ይጸናል ኢየሱስ ጌታ ነው አሜን መጀመሪያ ቀድሜ እግዚአብሔርን አመሰግናለሁ ንጋቷ ተስፋዬ ባላለው ልጄ በመኪና አደጋ በቀደም ከሰጉሬ ወደ አሰላ ሲሄድ በመኪና አደጋ ልጆቹ በሩጫ እየሄዱ ነበር ሲሄዱ በማከል ሁለት ማኪና አንድ አጋጣሚ ከፊቱ ገቡ ከባሌ ቤቱ ጋራም ትንሽ ጥል ነበራቸው መሰለ በዛ አጋጣሚ ያሉት ልጆቹ ሩጫ የሚሮጡት በሙሉ እዛ ጎማ ስር ወደቁና እንደገና ልጁ ሻሽቶ ለርሲየ እንዴት ሻሻለ ብሉት ያን ልጅን ደረጀ መሐመድ ይባላል ሊመቱት ሊቀጠቅጡት ሰው ቤት አስገብተውት ወይ ጌታ ሆይ አንተ ደርሰህልኛል እግዚአብሔር ጣልቃ ገብቶልኛል እግዚአብሔር ጣልቃ ገብቶልኝ ያን ልጅ ከዛ ቤት ውስጥ አውጥተው እንዳይቀጠቅጡት እንደገና ሄደው እንትኖቹ ፖሊሶቹ መጥተው አዳኑልኝ እሱ ልጆችሽም አንቺም ይሆንሽም የታመምሽም ልጆችሽም ከንግዲህ ወዲህ ምንም አይሆንም ብለው ይነበረ ገጻ ውስጥ ገብቼ ነበር ጉባኤ የጫበጨባ ኢየሱስ ጌታ ነው እሷ እንደዚህ ያለች እዚ ገጻ ውስጥ ገብቼ ነበር ገስታውስ ገብቼ አፖስተል እንደዚህ አለኝ ልጅሽ ምንም አይሆንም አለኝ አሜን ብዬ ልጆች ምንም አይሆንም አሜን ብዬ ሄድኩት ድንገት ቤት ሄጄ ያለው ልጆች ከሱ ጋር የሚያገለግሉ መንገድ ሲሄዱ ያልታሰበ የመኪና አደጋ ደረሰ ከዛ አደጋ ውስጥ አሁን የሰማሁት ቃል አስቀድሞ የእግዚአብሔር ሰው የተናገረው ቃል ልጆቼን ከመኪና አደጋ አስመልጧል ይያለሽ ነው ለጌታ ለጌታ ክብር ለጣጭ ጨባ ቸው በኋላ ከኔ እጅ ያሉ ሰኞለታ 3 ጊዜ ደም ተወስዶ ተመረመረ ሁለተኛ ቀንም 3 ጊዜ ደም ወስዶ ተመረመረ ቢያዩ ካንሰር አይደለም ምንም የለበህም በነጻ ሂድ አሉኝ ይሄ ካንሰር ለብዙ ጊዜ አስጨንቀኝ ነበር ልጨነቅበት ነበር መረጃ ያለው ፈውስ ማስረጃ ያለው ፈውስ ብዙ ቦታ ሄደው ተመርምሯል ወደ 6 ደም ተቀርቶ ደማቸው ታይቷል ምንም አይነት ካንሰር የለባችሁም የሚል ማስረጃ ደግሞ ይሄው ይዘው መጥተዋል ለጌታ ደስ ያለው ሰው ያጨበጨባ ሃሌሉያ ለሰው የማይቻል እግዚአብሔር ይቻላል በእንደዚህ አይነት በትላልቅ አባቶች ለካንሰር አንድ ከመጣ አስቸጋሪ ነው ግን ለጌታ ወጣት ሆንክ ሽማግሌ ሆንክ ለጌታ ሁሉ እኩል ነው ዛሬ አንድ የማሮ ነገር አለ በኢየሱስም በእናንተ ዘር ማንዘር ካንሰር አይሰራም አሜን
HIV አይሰራም ቫይሮስ ካንሰር ያለባችሁ አያለው የዛሬ ሳምንት ሮብለት ይመስለኛል የሚያስታውሰው አለ ከቆሙ ሰዎች መካከል አንዷ የሱ እህት ናት ሄዳ ስትመረመር ካንሰሩ የለም አረ ቆማችሁ ለጌታ ክብር እንደገና አምጡስ ሰ ሰ ሰ ሰ ጌታ ለለታ እንደው ለማሬ ነው ሳይነጋ መሰለኝ እንደውን ማናለኝ ችግር ፊት መሰል ሰላም ከሲወር ደስደሽ ነኝ ሁሉ ደራሎች ስሜ ይልማ ተስፋ ይባላለሁ የመጣው ከዚሁ ከዋሳ ነው የሆነልኝ ነገር እህተ ታማ ነበረ እሷ የምትኖረው ቡሌ ሁራ ነው ከዛ እዛ በባህላዊም በሀኪሞችም በሁሉም ነገር አክቷት እናላቅ መታመመዋን ቀጥታ እኔ ማክሰኞ እዚህ ፕሮግራም ጨርሼ ወደ ቤት ሄድ እኔ ጋር መጣ ነበር ከዛ ለምን መጣሽ ስል እንደዚህ አሞኝ ነው የመጣሁትና እዛ በሰው የሚቻል ነገር ስለሌለ ወደ ነብዩ ሰደኝ ብላኝ ጧት ሮብ እዚህ ያመጣ የጧቱን ተገልግለን ሄደን ወደ 10 ሰዓት የከሰዓቱ ፕሮግራም ላይ ከዛ 3 ሴቶች የማይጸን ካንሰር ያለባችሁ እዚህ ያላችሁና ተነሱ ብሎ አነሳቸው ከዛ አገለገላት ከዚህ ማይክሮሰከንድ ጀምሮ የማይጸን ካንሰር ካንቺ ላይ ተነስቷል ከጸጉርሽ እስከ ጥፍርሽ ተፈውሰሻላላት ከዛን ሰዓት ጀምሮ ነጻ ነች ለጌታ ደስ ያለው ሰው እልልታ ጭብጨባ ያመጣል እስቲ የልብ ድካም አለባት የጭንቅላ በሽታ አለባት ማይጸኗ ይወጣል ይገባል በራሱ ጊዜ ለሽንት መቀመጥ አይችልም ማይጸንሽ ውስጡ ቆስሏል ብሏ ነበረ ሁሉም ነገር የዛኑ ሰዓት ቆመ ጌታን አመስግኖላት ኢየሱስ ጌታ ነው እንግዲህ አስቡት ይሄ በሰው የማይቻል ግን በእግዚአብሔር ብቻ የሚቻል ጉዳይ ነው ይሄ ሰው እህቱ እዚህ ቦታ ከመምጣቷ በፊት መጀመሪያ እቤት ገብታ ነግሯለች ያመኛል ምን የማህፀን ካንሰር በዚህም በጣም እንደምትሰቃይ በደንብ ያውቃል የሚገርመው እዚህ ቦታ መጣች የእግዚአብሔር ሰው ጸለየ ከጸለየ በኋላ ያ የማህፀን ካንሰር ጭንቅላዋት አለ የነበረ በሽታ አሁን የለም ጌታን በእልልታ ጨብጭቡ ባርኩ እስቲ አሁን ተፈወሰች ነጥነች ከዛ ሰዓት ጀምሮ ጭንቅላቷ ማልከኝ ጭንቅላቷ እንዲህ ስትቀመጥ እንዲሆነ ነበር የምትቀመጠው አሁን አደለም ጭንቅላቷ ምላሳ ሁሉ ተፈውሶ የዛ ቀን የማትናገር አሁን ሁሉንም በአማርኛ በሮሚኛ በስዳምኛ ትናገር ለጌታ ሲልልታ ጭብጨባ አምጡ እስቲ ነቢ ጉርሜ እንዴ ነው የማውቀው ከሳምንት በኋላ አይደለም የተፈወሰችው ከሶስት ቀን በኋላ አይደለም ዛሬ ተጸልዮ ዛሬ ይችላል ይችላል አሜን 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 እኔ በሳቱ አስተውሳለሁና አዎ ከ15 ሰከንድ በኋላ በሽታ ቢኖርባት ነብይ አይደለም ያቆም አይደለም ብላላው አስተው 15 ሰከንድ ብቻ ነው ሲመት ሰምታቀው ሌላ መጎታ ነው መታቀው ጌታ መልካም አይደለ መልካም ነው ሁለት እጅ ዘርጋ ስም ያለው ስም የለለው የትኛው በሽታ ከእናንተና ከቤተሰቦቻችሁ ለኢየሱስም ይነሳ አሜን የትኛው በሽታ ይነሳ አሜን የትኛው በሽታ ይነሳ አሜን እየሰራ ከስራ ላይ ይወርቅና እግሩ ሽባ ይሆናል እግሩ አጥንቱ ከመሰበሩ የተነሳ በጀሶ ይታሰርና በክራንች ይመጣል ትዝ የሚል ከሆነ ወርቆ ከታች እዚህ ጋር አንተ እንዲያልከው ከዚህ በኋላ እግር አይቆረጥም ሰላም ይሆናል አጥንቱ ይገጠማል አልክ እሱ እንደዚህ ነው የሚለኝ
وديا اغزابير املاك اغرين فتاو تنكساكسا كرانش كجلت ايه اهون ايه ترامر كومت ايه چالو اتنتين اغزابير فاوسو لنال اندتا سبرال كرم تغت امكس اللي كبوها ليلا ايه متاوت بلاتينا لسوس توريميا كل كبيت وطو يتفال بزي ساعت متام تج انك اوه دهاوري اوغار متاج እግዚአብሔር ሰው ፎቶ ላይ ቃል አወጣላት ልጅሽ ይመጣላላት እንዴት ይሁን እንዴት አታቀም ከአራት ቶር በኋላ እስከ ቤት ድረስ ልጇ መጣ ለጌታ አጨብጭቦ እስቲ ጠፍቶ ነበር ጠፍቶ ነበር ለሶስት ቶር ለአራት ቶር የት እንደገባ አታቀም ፎቶ ብቻ አሳየችክ ፎቶን መታከና ይመጣላልካት ያው እግዚአብሔር ቃልህን አክብሮ እስከ ቤት ድረስ መጣ ተለናለች ለጌታ አጨብጭቦ እስቲ እሱ ትዝ የሚላችሁ ከሆነ ባለቤቱ የሲጋራ ቁርዬ የሚጠጣውን የተቆራረጠ በፔስታል ሙሉ አምጥታ ትዚላቻል ወይ አባቴ ትዚ የሚሉኮ ነ ሲጋራ ሙሉ አምጣ እዚ በትራ ከዚ በኋላ ሲጋራ አይጠጣም ስትጠራው የጠፋው አሁን ሲጋራ የለም ምን የለም ሁሉ ነገር ከሱስ እግዚአብሔር አውጥቶኝ ነፃ ሆኛለሁ ይላል ለረሽም ዘመን ካሰቃየው ኢየሱስ ጌታ ነው እቺት እንደዚህ ትላልች ካንሰር ነበረብኝ በጣም ያሰቃየኛል በጣም እጨነቃለሁ እዚ ታች እዚ አከባቢ ነው የነበረባት ጀሚከርሞ ይሄንን ህፃን ልጅ ወልዳ ማጠባት አልቻለችም በዚህ ሰዓት ወደ ሆስፒታል ስትሄድ እንደዚህ ያሏት ወደ ጥቁር አንበሳ ይጅና ታከም ይችላል እኔ ወደ ጥቁር አንበሳ ልሄድም ወደ ሐዋርያው እስራኤል ጋር ሄዳለሁ አልኩኝ ዶክተሮች ማን ነው እስራኤል አሉኝ አይ አንድ አለ እግዚአብሔር ይቀባው አልኩኝ ጀሚከርሞ እንደዚህ ነው አንተ ጋር መጣች ጸለይክላት ሄዳ ስትመረመር ካንሰሩ የለም ተባለች ለጌታ ክብር አምጡ እስቲ አባቴ እንደዚህ ነው ምትሎናታችን ማህፀኔ ያመኛልና ወደ ውጪ ይወጣል ማህፀኔ ለረሽም ጊዜ ሰቃይ ነበር ሐዋርያው መጣና እንደዚህ አለ ከዚህ ሰዓት ጀምሮ ሰላም ሆኗል ከዛ ቀን ጀምሮ የሚወጣው ማህፀን ወደ ውስጥ ገባ ሰላም ሆንኩኝ በሽታው ጠፋ ነው ምትለው ያለኝ ፓፓ ሰው መኪና ለመግዛት ብር ያጠራቅማል ብር ይሰበስባል እቁብ ይገባል ብዙ ነገር ያደርጋል አንተ ጋር መጣ እንደዚህ አልከው መኪና ተገዛል አልከው መኪና ገዝቷል የጨጓራ ምን በጣም የሚያሰቃይ ነበር ከዚህ የተነሳ ቃልውጣ ውሃው አወሲጄ እዚህ ቃል ሲወጣ አሜን ብዬ ጠጣሁኝ ከዛሽ ማይክሮ ሰከንድ ጀምሮ ጨጓራ ለረጅም ዘመን አብሮ የቆየ የሚያሰቃየ ህመም ለአንዴና ለመጨረሻ ከነ ተነቀለ ስጦታ እጄ መጥቻለሁ ትላለች ልጅ ዛሬ ሳምንት ነው አንተ ጋር የመጣችሁ ከዛሬ አንድ ሳምንት በፊት ዶክተር ጋር ሄዳ ስትመረመር እንቅርት አለብሽ ኦፕራሲዮን መደረግ አለብሽ ትባላለችና እሷ እንደዚህ አለች ኦፕራሲዮን አልደረግም ሐዋርያው ጋር ሄዳለሁ እዛ ፈወሳለሁ ብላ አምና ዛሬ ሳምንት መጣች ጀሚገርመው እንደዚህ ሆነ እጅን ጫንክና ጸለይ ከዚህ በኋላ እንቅርት የለም ማልካት ሄዳ ሆስፒታል ስትመረመር እንቅርት የለብሽም ተባለች ለጌታ አጨብጭቡ እስቲ እሺ ወሃይ ጄ ነበር ባለም ይሰራበት ቦታ ነበር ሰዓት አደጋ ተነሳ ውሃውን መጀመሪያው ሲጄ የእስራኤል አምላክ ብዬ ውሃውን ቤቱ ላይ ደፍቼ ነበር እግዚአብሔር አምላክ ቃሉን አክብሮ ያንተ ተጸለይክበትን ውሃ በመድፋቴ ሰዓት አደጋ ተነሳ ባለ ምንም አልሆነም ብዙ ነገር አልተቃጠለም እግዚአብሔር ጣልቃ ገብቷል ጌታን አመስግኑልኝ ትላለሽ ጌታን አመስግኑላት የሚገርመው እንደዚህ ነው የምትለኝ ውሃውን እኔ በመድፋቴ ብቻ ከጎን ያሉ ሱቆች ተቃጥለዋል ያልተቃጠለው የኛ ሱቅ ብቻ ነው ጌታን አመስግኑላት ሱንደዚህ ነው የሚለው ልጄን የሚጥል በሽታ ነበር ገስታውስ ገባው አባ ጸለየ ልጄ ከሚጥል በሽታ ተፈወሰ እሱ ብቻ አይደለም እኔ የኪንታሮት በሽታ ነበረብኝ ሐዋርያው ጸለየ ከኪንታሮት በሽታ ነፃ ወጣው ነብይ ጉርምም አንድ ትንሽ ብላቴና ነበርን እየታመመ ያስጨንቅ በሱ ላይ ጸለየ ልጄ ተፈወሰ እግዚአብሔር ቤቴን ዳሰሰ ታሪክ ተቀየረ ይላል